በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? በቸርነቱ በምሕረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ17ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው፣ ድዌዎችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ስምዖንንም ጴጥሮስ ብሎ ሰየመው፣ የዘብዴዎስንም ልጅ ያዕቆብን፣ የያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው። የነጎድጓድ ልጆች ማለት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረት ብዙ የሆነ ሰውን እንዲሁ ያፈቀርክ መለወጥ መታጣት የማይገጥምህ እግዚአብሔር በጸናው ማንነትህ ስላጸናህን እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረት ታላቅነት ቀኖቹን ሁሉ በሰላም ስላሳለፍክልን ከማናየው መሰናክል ከማንሰማውም ክፉ ምክር ነፍሳችንን ስለታደግካት የነፍሳችን ጋሻ የሕይወታችን ከለላ ሆይ እናመሰግንሃለን። ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስለጠለልከን፣ ኑሩ ብለህ ፈቃድ ስለሰጠህን፣ ባለጸጋ በብልጥግናው እናት በደግነቷ የማትሰጠውን የእድሜ በረከት ስለሰጠህን እናመሰግንሃለን። እንደ ቸርነትህ አንተን የምናገለግልበት ወራትና ዘመናት ሁሉ ደግሞ እንደ ቃል ኪዳንህ እንድትሰጠን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ሀገራችን ኢትዮጵያን ሕዝቧን በቸርነትህ እንድታስብ በረሃብ የሚሰቃየውን በጦርነት ዓለም የጠበበበትን መውጫና መግቢያ ያጣውን ወገናችንን ሁሉ እንድታስታውሰው መጨካከኑን ሁሉ በርኅራኄ መለያየቱን በአንድነት ጥላቻውን በፍቅር እንድትለውጥልን በዚህ ምድር ላይ የገንዘብ ፍቅር ሳይሆን ያንተ ፍቅር እንዲነግስ እንጸልያለን። ስለ ቸርነትህ በቅዱስ ማርቆስ ያጻፍከውን ይህንን ወንጌል የምንረዳበትን የምንተረጉምበትን ጥበብና ጸጋ ከሰማይ ላክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ወጣቱ ማርቆስ ከእድሜው የሚበዛ መልእክትን ሞቶም የሚሰራ ጦማረ ጽድቅን ጻፈልን። ግንብ የሰራ ግንቡ ይፈርስበታል፣ የወለደም ከጥቂት ጊዜ በኋላ ይረሳል። የሥላሴን መልእክት ለዓለም ያመጣ አክብሮ የጻፈ ያስነበበ ግን ሐውልቱ ተንቀሳቃሽ ሆኖ ለዘላለም ይኖራል። ቅዱስ ማርቆስ የያኔዎቹን ሮማውያን እያየ ጻፈ። ከድንበሩ ወጥቶ ለማሰብ
ከወገኖቹ ዘሎ ለመመልከት የንስር ዓይን ነበረው። ቅዱስ ማርቆስ እግዚአብሔር እስከሚገዛበት ዳርቻ ልቡን አስፍቶ ነበረ። ለሮማውያንም አረማውያን ለሆኑት ወንጌል ያስፈልጋል። ለሮማውያንም ዓለምን ለሚገዙት ለእነርሱም ወንጌል ያስፈልጋል። ምክንያቱም ሰው ዓለሙን ሁሉ ቢገዛ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሏል። ለሮማውያን እጅግ ስልጡን ለነበሩት፣ የተመረጠ ለሚለብሱት፣ የተመረጠ ለሚመገቡት ለእነርሱ ወንጌል ያስፈልጋቸዋል ብሎ አስቧል። ዛሬ ለቤተ መንግሥት ወንጌል ያስፈልገዋል ብለን እናስባለን ወይ? እነሱማ ስልጣናቸው ይበቃቸዋል። ቤተ መንግሥታቸው መንግሥተ ሰማያት አከል ነው ብለን እንተዋቸዋለን ወይስ ወንጌል እንነግራቸዋለን? ነገሥታት ወንጌልን ካልሰሙ በሰይጣን ክፉ ምክር ተጠልፈው ይወድቃሉ። በእውነት ወገኖቼ ለሞቱት እንጸልያለን፣ ላሉት ነገሥታት ግን ስም ጠርተን ለመጸለይ እየበቃን አይደለም። ያልጸለይንላቸው ሊያውኩን ብቁ ናቸው። የሰው ልጅ ባይጸለይለትም ለክፋት ሙሉ አቅም አለው። ለበጎነት ግን የጸሎት እርዳታ ያስፈልገዋል። አዎ ዛሬ ወንጌላችን ለዓለም ባለጠጎች በየዓመቱ የሀብት ቁጥራቸው አንደኛ ሁለተኛ ደረሰ ለሚባሉት ያስባል ወይ? ወንጌል ለመንፈስ ድሆች የተላከ ነው። ባለጠጎችም ድሆችም ወንጌልን ካልሰሙ የተራቆቱ ናቸው። ስለዚህ ቅዱስ ማርቆስ ለሮማውያን ለዓለም ገዢዎች፣ ለሮማውያን ለሱልጥኖች፣ ለሮማውያን ለባለጠጎች ወንጌል ያስፈልጋል ብሎ አመነ። ይህንንም ጻፈ። ከዛሬ 2000 ዓመት በፊት የተጻፈውን መልእክት የተጻፈውን ወንጌል ዛሬ ትኩስ አድርገን እንሰማዋለን፣ ዛሬ ትኩስ አድርገን እንሰብከዋለን። የዘመናት ርዝማኔ የእግዚአብሔርን ቃል ኃይሉን አያበርዱትም። የእግዚአብሔር ቃል ከእግዚአብሔር የወጣ ነውና ለዘለዓለም ሕያው ሆኖ ይኖራል። በራሳችን ሕይወት የሌለን ዘመናዊነት የቁሳቁስ አቅርቦት እንጂ ሕይወት ሊሰጠን ለማይችል ለእኛ ከሕያው እግዚአብሔር መጠጋት ሕያዋን ያደርገናል። ባለፈው ጊዜ የማርቆስ ወንጌል ምዕራፍ 3ን እስከ ቁጥር 12 ድረስ አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አጋንንትን ከሰዎች ካስወጣ በኋላ እንደ ታዘዙለት፣ እንደ ሰገዱለት፣ እንደ ተንቀጠቀጡ ስለ እርሱ ለማንም እንዳይነግሩ ትእዛዝ እንደ ተቀበሉ ይህን ተነጋግረን ነበረ። አዎ አጋንንት ለክርስቶስ ይሰግዱለታል። አጋንንት በፊቱ ይንቀጠቀጣሉ፣ ያጠፋናል በሚል ፍርሃት እንጂ ያድነናል በሚል ፍቅር ስለማይሰግዱለት በእግዚአብሔር ፊት ዋጋ ያገኙ። ስግደት ሁሉ የተሰገደበት ልቡ ይታያል። የተንበረከኩ ጉልበቶች ከተገዙ ልቦች መውጣታቸው ይታያል። ብዙዎቻችን ጉልበታችን ከልባችን ጋር አልተባበረም። በእግዚአብሔር ፊት ጎንበስ ቀና እንላለን፣ ልብ ግን እንደቆመ ነው። በጉልበት መስገዳችን ለሰገደው ልባችን ምልክት መሆን ይገባዋል።
በትህትና ዝቅ ላለው ማንነታችን ውጫዊ ምልክት ሊሆን ይገባዋል። አዎ ጌታችን ኢየሱስ ክርስቶስ ከሰዎች ላይ አጋንንትን አወጣ። አጋንንት ያደሩባቸው ሰዎች በጌታችን በኢየሱስ ክርስቶስ ነፃ ይወጣሉ። አጋንንት ላይ ያደሩ ሰዎች ግን በስሙ ነፃ ይወጡ። አጋንንት ያደረባቸው ሰዎች ያለ ፈቃዳቸው በግድ በሰይጣን አገዛዝ ስር የወደቁ ናቸው። አጋንንት ላይ ያደሩ ሰዎች ንስሐ የማይፈልጉ ወደ እግዚአብሔር የማይመለሱ ልበ ደንዳኖች፣ ፍቅር እንዳይነካቸው የሚጠነቀቁ እነርሱ ነፃ ሊወጡ አይችሉም። ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አንድ ጊዜ ብቻ በሰይጣን ቀጥተኛ ፈተና ገጥሞታል፣ በገዳመ ቆሮንቶስ። ዘመኑን በሙሉ ግን በሰው ልጆች ተፈትኗል። ሰይጣን በሕልውናው ለመናገር የማይደፍረውን የሰው ልጅ ደፍሮ ይናገራል። ሰይጣን በመንግስቱ፣ ሰይጣን በዓለሙ እግዚአብሔር የለም አይልም። የሰው ልጅ ብቻ ይህንን ደፍሮ ይናገራል። ብዙ የተደረገለት የሰው ልጅ ብዙ በማቁሰል ጎበዝ ሆኗል። ከቁጥር 13 እንቀጥላለን። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተራራን ለጽሞና ይፈልገዋል። ተራራን ጥብቅ ትምህርትን ለማስተላለፍ ይፈልገዋል። ተራራን የእርሱ ከሆኑት ጋር ብቻውን ለማሳለፍ ይፈልገዋል። ተራራ ዋጋ ስለሚያስከፍል ስሜታዊ ወዳጆች ያንን ዋጋ ከፍለው በተራራ ከክርስቶስ ጋር አይሆኑም። ኢየሱስ ክርስቶስ ጌታችን በመሥዋዕትነት የሚገኝ ፍቅር ነው። የጊዜ መሥዋዕትነት፣ የገንዘብ መሥዋዕትነት፣ የጉልበት መሥዋዕትነት፣ የዘመን መሥዋዕትነት ለመክፈል ያልፈቀደ ሰው የእግዚአብሔር አገልጋይ መሆን አይችልም። በብሉይም በአዲስም ዘመን እግዚአብሔር ያለ መሥዋዕት አልተመለከም። የመሥዋዕቱ አይነት ይለያያል እንጂ መሥዋዕት ዛሬም ለአምልኮ ማኅተም ሆኖ ያገለግላል። ለእግዚአብሔር ዘመናችሁን ሰውታችኋል፣ ገንዘባችሁን ሰውታችኋል፣ ሙያችሁን ሰውታችኋል፣ ፍቅራችሁን ሰውታችኋል። እግዚአብሔር በመሥዋዕት የሚከብር አምላክ ነው። ወደ ተራራ ወጣ። ማን ነው ይህንን ተራራ ታግሶ ወጥቶ ከኔ ጋር የሚሆን? ማን ነው መሥዋዕትነትን ከፍሎ ከኔ ጋር የሚሆን? ይህን ሊያረጋግጥ ወደ ተራራ ወጣ። በሜዳ ክርስቶስ ብዙ ወዳጆች አሉት። እንጀራ ሲያበረክት ክርስቶስ ብዙ ወዳጆች አሉት። ልብ አድርጉ፣ ሰደቃን ለመካፈል ገበታን ለመካፈል 5000 ሰው ተገኝቶ ነበረ። መስቀል ላይ ግን 2 ሰው ብቻ ተገኘ። ገበታ 5000 ወዳጆች አሉት፣ መስቀል ግን 2 ወዳጆች አሉት፣ የቆረጠው ዮሐንስና እመቤታችን ቅድስት ድንግል ማርያም። ወደ ተራራም ወጣ። ክርስትና ዋጋ በማያስከፍል ሁኔታ ነው እያካሄድን ያለ ነው። ቤተ ክርስቲያን ስትፈተን፣ አገልግሎት ማዕበል ሲበዛበት ዞር እንላለን፣ ሲረጋጋ ደግሞ እንመጣለን። ለክርስቶስ በተራራም በሸለቆም ወዳጆቹ ልንሆን ይገባል።
ወደ ተራራም ወጣ። ራሱም የወደዳቸውን ወደ እርሱ ጠራ። በደቀ መዛሙርቱ ላይ በማፍቀር ቀዳሚው ክርስቶስ ነው። ስለወደዱት አይደለም የወደዳቸው፣ ስለወደዳቸው ነው የወደዱት። ቅዱስ ዮሐንስ ወንጌላዊ ራሱን ከሚጠራበት ስያሜ አንዱ እኛም ፍቁረ እግዚእ እያልን የምንጠራው ጌታ ይወደው የነበረ ደቀ መዝሙር። እርሱ ጌታን በመውደዱ አልኮራም። ጌታ ይወደው የነበረ ደቀ መዝሙር። እግዚአብሔር ለእኛ ያለው ፍቅር ያስመካል። የእኛ ፍቅር ግን መቼ እንደሚያዘቀዝቅ ስለማይታወቅ ለትምክህት አይበቃም። አዎ የዳነው እኛ ለእግዚአብሔር ባለን ፍቅር ሳይሆን እግዚአብሔር ለእኛ ባለው ፍቅር ነው። ከሰማይ ወደ ምድር ያወረደው የገዛ ፍቅሩ ነው። ዮሐንስ 3:16 ይህን ነው የሚናገረው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንዲሁ ወዷልና። ሙሴ በምድረ በዳ እባብ እንደሰቀለ ይላል ከላይ፣ እንዲሁ የሰው ልጅ ሊሰቀል ይገባዋል እንዲሁ ወዷልና የሚለው እንደ ላይኛው እንዲሁ እስኪሰቀል ድረስ ወዷልና። እኛ እንዲሁ በባዶ የሚለውን የምንተረጉሙ ብዙ ጊዜ እንዲሁ ወዷልና እስኪሰቀል ድረስ ወዷልና። መልአከ ገነት ጽጌ የሚባሉ የመናገሻ ጊዮርጊስ አለቃ ነበሩ። ጃንሆይ ተቀምጠው ያስተምራሉ። መሐለ እግዚአብሔር ለዳዊት በጽድቅ ወይንስ እያሉ ያስተምራሉ፣ ይተረጉማሉ። ጃንሆይ ትምህርቱን አቋረጡ። መልአከ ገነት አሉ፣ አቤት አቤት ጃንሆይ፣ እግዚአብሔር ከእርሱ በላይ ማንም የለ። እረ ለመሆኑ ምን ብሎ ማለ እንዴ ጃንሆይ? እኔ ልሙት ብሎ ነው። መማር እንደ ጽጌ ነው ይባላል። የማለው እኔ ልሙት ብሎ ነው። የሀገራችን የመጨረሻ መሐላ እኔ ልሙት ነው። እኔ ልሙት ብሎ ማለ። በእርግጥም በቀራኔው ላይ ሞተ። ክብር ምስጋና ለእርሱ ይሁን። ራሱም የወደዳቸውን ወደ እርሱ ጠራ። ነቢዩ ዳዊት ስለ እግዚአብሔር ፍቅር ሲናገር አንድ ነገር አመለከተ፣ ወዶኛልና አዳነኝ። ብዙ የወደዱን አሉ፣ ፍቅራቸው ከህመም አይፈውስም፣ ከሞት አያስነሳም። ወላጆቻችን ቢወዱን ስንሞት ይጎዱ ይሆናል፣ ሞታችንን ግን የሚለውጥ ፍቅር የላቸው። ወዶ የሚያድን መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። ሰዎች ወደድኩ ተወደድኩ ብለው ራሳቸውን ሲያጠፉ እንሰማለን። የእርሱ ፍቅር ብቻ መግነዝ ይፈታል። የእርሱ ፍቅር ብቻ ከሙታን መንደር ጠርቶ ከሰው ቁጥር ይደምራል። ወዶኛልና አዳነኝ። ዮሐንስ ወንጌላዊም የወደዳቸውን እስከ መጨረሻው ወደዳቸው ይላል። በዮሐንስ ወንጌል በምዕራፍ 13 ላይ የወደዳቸውን እስከ መጨረሻው ወደዳቸው። እስከ መጨረሻ የሚወድ እሱ ብቻ ነው። ልብ አድርጉ፣ የወደዳቸውን እስከ መጨረሻ ለዘላለም ወደዳቸው። ነገ አልመጣችም፣ ነገን አላየናትም፣ ነገን አልደረስንባትም፣ ነገ ለመድረሳችን እርግጠኛ አይደለንም፣ ነገ እነማን ከኛ ጋር እንደሚቆሙ አናውቅም። እስከ ነገ ግን ይወደደን አለ፣ እስከ ዘላለም ግን ያፈቀረን አለ። ባልኖርንበት ዘመን እኛን የወደደ አለ። እሱ ኢየሱስ ክርስቶስ ይባላል። ክብር ምስጋና ለእርሱ ይሁን። ራሱም የወደዳቸውን ወደ እርሱ ጠራ። በእግዚአብሔር ቤት የምንኖርበት ምስጢሩ
እኛ እግዚአብሔርን መውደዳችን ቢሆን ኖሮ በእውነት ብዙ መሸኛ ደብዳቤ ተቀበለን ነበር። የሱ ፍቅር ጽኑ ስለሆነ የትም ዞረን ስንመጣ ይቀበለናል። እኛ ቦታ ስንለውጥ እሱ ቢለውጥ ኖሮ አወይ ጠፍተን በቀረን ነበር። የትም ስትዞሩ ነው የምትውሉት። ቤታችሁ ቢዞርስ ለዘላለም አትገናኙም ነበር። ቤታችሁ ስለጸና የትም ዞራችሁ የዓለም ጥግ ደርሳችሁ መጣችሁ ትገባላችሁ። እግዚአብሔር የዘላለም ቤታችሁ ነው። እግዚአብሔር ከፍቅሩ አድራሻ አይታጣም። ሁል ጊዜ በፍቅሩ አድራሻ የሚገኝ ፍቅር የባህሪ ገንዘቡ የሆነ ፍቅሩ ከባህሪው ጋር ከስሙ ጋር ከአካሉ ጋር ለዘላለም የኖረ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። የሚኖርለትም የሚሞትለትም ፍቅር ከፈለጋችሁ በወንጌል የተገለጠው የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር የጠላቶቻችሁን ጥላቻ እስካላስረሳችሁ ድረስ ፍቅሩ ገና አልገባችሁም ማለት ነው። የእግዚአብሔር ፍቅር የእናትንም ፍቅር ያስረሳል፣ የአባትንም ፍቅር ያስንቃል። እስከዚህ ድረስ መወደዳችን ሊገባን ይገባል። ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ። ወገኖቼ ሰዎች በጣም ቢወዷችሁ የሥራ ዕድል ይፈጥሩላችኋል። ሰዎች በጣም ቢወዷችሁ በቤታቸው ያኖሯችኋል። ሰዎች በጣም ቢወዷችሁ ያላቸውን ያካፍሏችኋል። ወደ ህልውናው የጋበዘን ግን መድኃኔዓለም ብቻ ነው። ወደ ህልውናው የጋበዘን እርሱ ብቻ ነው። ወደ እርሱ ጠራቸው። ቤት አልነበረው በምድር ላይ፣ ማደሪያው የደብረ ዘይት ጫካ ነው። ፍጹም ድሃ ነው። ዛሬ የጎዳና ተዳዳሪ ብለን እንደምንጠራቸው ሰዎች መጠጊያ አልነበረውም፣ ሀብትም አልነበረውም። ድህነትን ጌጥ አድርጎ ነው የመጣው። እሱ ካልደኸ የኛ ስለማንበለጽግ ሁሉ እያለው ሁሉ እንደሌለው ነው የሆነው። ስለዚህ የሚጋብዘው ወደ ህልውናው ነው። ወደ ራሱ ጠራቸው፣ ራሱንም ሰጣቸው። ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድዌዎችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ከእርሱ ጋር እንዲኖሩ ጌታችን ኢየሱስ ክርስቶስ ፍቅሩ የኮንትራት ፍቅር አይደለም። ጌታችን ኢየሱስ ክርስቶስ ፍቅሩ በወረት የሚሸነፍ መንገድ ቀሪ አይደለም። በዓላማ የሚወድ እሱ ብቻ ነው። የእግዚአብሔር ፍቅር ዓላማ ያለው ፍቅር ነው። በዓላማ ነው የወደደን። ሚስትህን የወደድካት ባልሽን የወደድሽው በአጋጣሚ ነው። ትልቅ ሰርግ ላይ ሄዳችሁ ትንንሽ ሰርግ ፈጥራችሁ ሊሆን ይችላል። በመንገድ ተገናኝታችሁ ሊሆን ይችላል። አጋጣሚ ነው። ወላጆቻችሁ ቢወዷችሁ 9 ወር ከ5 ቀን ተረግዛችሁ ተወልዳችሁ ካዩ በኋላ ነው እንዴ እኔ ቀጠልኩ ብለው ነው የወደዷችሁ። ዓለም ሳይፈጠር የወደደን እሱ ብቻ ነው። በፍቅሩ ፀሐይ የማይጠልቅ እግዚአብሔር ብቻ ነው። በግዛቱ ብቻ አይደለም፣ በፍቅሩ ፀሐይ አይጠልቅም። ይችን ዓለም የሚያኖራት የፀሐይ ብርሃን እንዳይመስላችሁ፣ የመለኮት ፍቅር ነው። በፍቅሩ ተከልሎ የሚውል የሚያድር ዓለም ነው። ከእርሱ ጋር እንዲኖሩ
እኛ አብረን መኖር ምን ፈልገው ከአንድ ሰው ጋር ነው? ከዛ በኋላ ደግሞ ልጆችን እናመጣለን። ከአንድ የተዳር ጓድ ጋር ነው ከርሱ ጋር እንዲኖሩ ከኔ ጋራ ኑሩ የሚል እሱ ብቻ ነው። ወደ ህልውናው የሚጋብዝ ኗሪ ፍቅር ያለው እርሱ ብቻ ነው። ለመስበክ እንዲልካቸው መስበክ መልካም ነው፣ ግን መላክ ያስፈልጋል። መልእክተኝነት ስለሆነ አምባሳደርነት ስለሆነ ዛሬ መስበክን የመረጥ ነው። ታክስ የማይከፈልበት ሱቅ ስለመሰለን ነው። መስበክ ተልእኮ ነው። አፈ ክርስቶስ መሆን ነው። የሰማይ መልእክተኛ እንደ ራሴ መሆን ነው። ለመስበክ እንዲልካቸው ካልተላኩ እንዴት ይሰብካሉ ይላል። በሌላ ስፍራ ላይ መላክ ያስፈልጋል ያስፈልጋል። ድዌዎችንም ሊፈውሱ ብዙ ድዌያን አሉ። በነፍሳቸው ድዌያን የሆኑ አሉ፣ በስጋ ድዌያን የሆኑ አሉ። የስጋ ድዌያን የተሰበሩ፣ የስጋ ድዌያን የቆሰሉ ናቸው። በመንፈስ ድዌያን የሆኑ ደግሞ ውስጣቸው የተሰበረባቸው፣ በፍርሃት የሚሞገቱ፣ ነግቶ የነጋ የማይመስላቸው፣ ሁሉ የሚያስፈራቸው፣ በልተው የሚርባቸው፣ ጠጥተው የሚጠማቸው፣ በር ቆልፈው የሚቃዡ፣ በእውናቸው የሚፈሩ፣ በህልማቸው የሚሳደዱ ብዙ የመንፈስ በሽተኞች አሉ። ይሄ ዘመን የመንፈስ በሽተኞችን፣ የአእምሮ በሽተኞችን የሚያመርት ዘመን ነው። እያንዳንዱ የምንሰማው ዜና ለአእምሯችን በሽታ ለመሆን በቂ ነው። የምንሰማው ነገር በብናኝ ይገባል፣ መጨረሻ ላይ አለት ሆኖ ይሞግተናል። እየተጠራቀመ ይመጣል። ሰውን ማመን እንፈራለን። መጨረሻ ላይ ራሳችንን መጠራጠር እንጀምራለን። ሰው መንፈሱ ከታወከ አለ፣ ግን የለም፣ ተንቀሳቃሽ ሬሳ ነው የሚሆነው። የዓለም መሪዎች ውጫዊ ሰላም እንኳ መስጠት አልቻሉም። ለሰላም ይሰበሰባሉ፣ ሰላም የለም። የውስጥ ሰላምማ ለራሳቸውም የላቸው፣ እንኳን ለእኛ ሊሰጡን። ውስጣችንን የሚያረጋጋ እሱ ብቻ ነው፣ እሱ ብቻ ነው። የሐሳብ ትራፊክ እሱ ብቻ ነው። የጭንቀት ትራፊኩ እሱ ብቻ ነው። ቁም ብሎ በስልጣን የሚያቆመው እሱ ብቻ ነው። ክርስቶስ ሰላም ሲሰጣችሁ ምክንያት አያስፈልግም። የክርስቶስ ሰላም የሚቆምበት ምንም ነገር የለም። ሰላም ሲሰጠን ሰላም እንሆናለን። ብዙ ሰው ሰላም እርካታ ዱርዬ እየመሰለችው አጉል ቦታ ይፈልጋታል። ሰላም እርካታ የጽድቅ ፍሬ ነው፣ ከእግዚአብሔር ጋር የመሆን ፍሬ ነው። ዛሬ ስትጨነቃላችሁ የሞት መንፈስ የሚመስል ጭነት እርሱ አግቡጣችኋል። የክርስቶስ ሰላም ከዚህ ይገላግላችኋል። ሰላም ስጠኝ ብላችሁ ለምኑ። ወጡን የሚያጣፍጠው፣ እንጀራውን የሚያጣፍጠው፣ ልብሱን የሚያደምቀው፣ ቤቱን የሚያሞቀው የክርስቶስ ሰላም ነው። ሰላም ካላችሁ የውሻ ቤት ውስጥ ኑሩ። ሰላም ካላችሁ ጥሬ ቆርጥማችሁ ደሩ። የሰው ህልውናው የሚለካው በሰላሙ ነው። የዓለማችን ብዙ ባለጠጎች፣ የዓለማችን ብዙ ሀብታሞች ሰላም የላቸው።
ሰላም በማጣት ይሰቃያሉ። ሰላም በማጣት ያቃስታሉ። ባለጠጎች የገንዘብ ባለጠጋ እንጂ የሰላም ባለጠጋ አይደሉም። አንድ ሁሉ የሞላላቸው የሚባሉ ሰው እንደዛ ነው። ሁሉ የሞላለት ነው የሚለው አይደለ? ሁሉ የሞላላቸው የሚባሉ አንድ እናት እንደው አንድ 25 ዓመት አይሆነውም ብላችሁ ነው አስጠሩኝ። ልጄኔ ደሃ ነበርኩኝ ግን ሰላም ነበረኝ። ገንዘብ መጣ ሀብቱ ተትረፈረፈ ሰላሜን አጣሁኝ። ወደ መድኃኔ ዓለም ልልክህ ነው፣ ገንዘብህን ውሰድና ሰላሜን መልስልኝ በለው። ዛሬ ብዙ ሰው እንዲህ እየለመነ ነው ያለው። የእግዚአብሔር ደጅን ድሆችና የባለጠጋ ድሆች እያጣበቡት ነው ያሉት። ሰላም ስጠን፣ ከእርሱም ጋር እንዲኖሩ ለመስበክ እንዲልካቸው ድዌዎችን ሊፈውሱ ዛሬ የመንፈስ ሰባሮችን በውስጣቸው ድምፅ የለሽ ጦርነት የሚያስጨንቃቸውን መፈወስ አለብን። በማዳመጥ በማማከር አይዟችሁ በማለት ተስፋ በመስጠት ክርስቶስ ይመጣል በማለት ሰው ወደ ቤተ ክርስቲያን ከነሸክሙ መጥቶ ከነሸክሙ መመለስ የለበትም። አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ አጋንንትን ለማውጣት ስልጣን ያስፈልጋል። ብዙ ሰው አጋንንት ኃይል አለው ብሎ ነው የሚያምነው። በነገራችን ላይ እንኳን ዛሬ ሰይጣን ሆኖ አይደለም፣ ድሮ መልአክ እያለም ኃይሉ ውስን ነው። ኃይሉ ፍጹም እግዚአብሔር ብቻ ነው። ዛሬ ስለ እግዚአብሔር ኃይል አይደለም፣ ስለ አጋንንት ኃይል ነው የሚሰበከው። ያውም በእግዚአብሔር ቤት ውስጥ አጥማቂው ፈዋሹ ሁሉ የሚያወራው ይህንን ነው። የአጋንንት ማስታወቂያ ነው። የትም ቢሮ ስትሄጅ አይሳካል እንዲህ የሚባል መንፈስ አለ። አገሩን መጠመቅ ያለበት እንደዛ ከሆነ የትኛውን ቢሮ ሄዳችሁ አይሳካላችሁ። ምክንያቱም ኢትዮጵያውያን ለሰኞ ስራ እሁድ ቀን ሴቷ ፀጉሯን የምትተኮሰው ወንዱ ፍል ውሃ የሚውለው አይቻልም ለማለት ነው። ሰው ላይ አይቻልም እንዴት ቢሮ ይገባል? አይቻልም ለምን እንዴት ፀጉር ይተኮሳል? አይቻልም ለማለት እንዴት ሱፍ ይለብሳል? አይቻልም ነው። ሳር ተተክሎ በስንተኛ ቀን ይለጠፋል? መቀመጥ ክልክል ነው። መንገድ ተሰርቶ ማለፍ ክልክል ነው። የመኪና ማቆሚያ ይሰራል? መኪና ማቆም ክልክል ነው። ክልክል ነው። እኛ ሀገር ያለው ወገኖቼ ተርፎን የምናበድረው ክልክል ነው የሚል ነው። ምንም የሚፈቀድ ነገር የለም። ሰው መስሪያ ቤት የሚገባው መንግስት ለሰራተኛ ደሞዝ መክፈል ያለበት የማይቻል ነገር እንዲቻል ነው። ላይቻልምማ ወረቀቱም በቂ ነው፣ መለጠፍ ነው። ክልክል ነው፣ በቂ ነው። አዎ ሰይጣን ኃይል አለው ብላችሁ አስቡ። ክርስቲያን ግን ስልጣን አለው። በጎዳና ስትወጡ ትራፊኩ እጁን ወደ ላይ ያነሳል። መኪናዎቹም ሾፌሮቹም ይቆማሉ። በኃይል ማን ይበልጣል? መኪናውም ሾፌሩም ይበልጣል። ስልጣን ኃይልን ያዛል። ጌታ በእሱ ላመኑት ኃይል ሳይሆን ምንድን የሰጣቸው? ስልጣን ነው የሰጣቸው። ስልጣን የሰጣቸው። ብዙ ሰዎች ስልጣን አይደለም የሚጠይቁት፣ ኃይል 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 ሲሉ ትሰማላችሁ። እሳት እሳት የሚሉ አሉ። ይኸው እሳቱ አልበረደም። ዘላለም የት እንደተቃጠልን ነው የምንኖረው፣ እንደተቃጠልን ነው የምንኖረው። ስልጣን ይሆንላቸው ዘንድ አስራ ሁለት አደረገ። በአስራ ሁለቱ ነገደ እስራኤል ቤተ እስራኤል ተመሰረተች። በአስራ ሁለቱ ሐዋርያት ቤተ ክርስቲያን ተመሰረተች። አንዳንድ ቁጥሮች የሰማይ ምስጢር አለባቸው። አስራ ሁለት ጊዜ እግዚኦ መሐረነ ክርስቶስ በሉ ይባላል አይደለ? እንደገና ደግሞ ድገሙ፣ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ በሉ ይባላል። 12 ሰዓት ለቀኑ 12 ሰዓት ለሌሊቱ ነው። እንግዲህ 24 ሰዓት ይቅር በለን ነው።
24 ሰዓትን ቆሽሻለን ነው 12 ስምዖንንም ጴጥሮስ ብሎ ሰየመው። ስምዖን ታሪኩ ማንነቱም ያሳለፈው ዘመኑም መታወቂያውም ሸምበቆነት ነው፣ ተወዛዋዥ ነው። ዛሬ ግን አለት ጽኑ ነህ አለው። ጎርፍ የማይሸረሽርህ አለት፣ ማዕበል የማይነቅርህ አለት ነህ አለው። ጌታ ስም ያወጣል። ስም የሚያወጣ ባለቤት ነኝ የሚል ነው። በልጆቻችሁ ላይ ስም የምትሰይሙት ባለቤት ነኝ ለማለት ነው። ስምን ማውጣት ብቻ አይደለም፣ ስምን ይለውጣል። ጴጥሮስ አለው። ጴጥራ አለው። ጆርዳን የሚባል ሀገር ላይ ስትሄዱ ከሚታየው ድንቅ ነገር አንዱ ጴጥራ ተብሎ የሚጠራ የአለት ከተማ አለ። የምትጓዙት በአለትና በአለት መካከል ነው። የሚደንቅ ነው። የእግዚአብሔር ስራ ግሩም የሚያሰኝ ነው። ያ ጴጥራ አንተ እንደዚህ አለት ነህ አለው። ጴጥሮስ የሆነውን ሳይሆን የሚሆነውን ነገረው። ሰዎች የሚያወሩት የሆነውን ነው። እኛ ለራሳችን የምንነግረው የሆነውን ነው። አንተ እኮ ሌባ ነህ፣ ሰካራም ነህ፣ ውሸታም ነህ፣ የተጠላህ ነህ። ጌታ ግን የሚናገረው የምንሆነውን ነው። ፍጻሜያችንን በጥሩ አይኖቹ የሚያይልን መድኃኔዓለም ክብር ምስጋና ለእርሱ ይሁን። ጥሩ አይኖች ያሉት እሱ ብቻ ነው ነገን የሚያይልን። ስምዖንንም ጴጥሮስ ብሎ ሰየመው። በእርግጥም የጴጥሮስ ማንነቱ ወለቀ እኮ፣ በመንፈስ ቅዱስ ተለወጠ። በአገሬም አይደለም በዓለም መዲና በሮም ሄጄ መስክሬ ሞትለታለሁ አለ። ሞትን የሸሸው ወደ ሞት ሄደ። ይሄ በአቅም አይደለም። እግዚአብሔር ፈቃዳችሁን ስጡኝ፣ ኃይሌን ልስጣችሁ፣ ያን ጊዜ ልስራባችሁ ይላል። የዘብዴዎስንም ልጆች ያዕቆብን የያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው። ቁጦች ነበሩ። ቁጡ ሰው እድሜው አጭር ነው። በዚህ ዓለም ላይ ያስቆጧችሁ ሰዎች አይሞቱም። የተቆጣችሁት እናንተ እድሜያችሁ ያጥራል። ያስቀየሟችሁ ምንም ውልውል ብለው ነው የምታዩቸው። ተቀያሚዎቹ ግን የቂም ነቀዝ እየበላችሁ፣ የቂም ብል እየበላችሁ አቅም አንሷችሁ ታልፋላችሁ። ይቅርታ የምታደርጉት ያ ሰው ስለሚገባው ያቺ ሴት ስለሚገባት አይደለም፣ ለመኖር ብላችሁ ነው። ለመኖር ብላችሁ ነው። ያዕቆብ ከሐዋርያት ቀድሞ ሞተ። ዮሐንስ ደግሞ መጨረሻ ላይ ሞተ። አንዳንዱ በልጅነቱ ይጠራል፣ አንዳንዱ ደግሞ እድሜ ጠግቦ ተርፎት ይሞታል። ሲጠራም ሲያስቀምጥም እግዚአብሔር አዋቂ ነው። ቆጥረን እንዳልመጣን ቆጥረን አንቀመጥም። የነጎድጓድ ልጆች አላቸው። በኃይለኝነታቸው ጴጥሮስ ጀውጃዋ ነው። ጴጥሮስ ብዙ ያን ያህል ወንበር ስታነጥፉለት ግዴ እፍ ብሎ መሬት ላይ የሚቀመጥ ነው። ጴጥሮስ ለመታዘዝ እንደተቀባበለ መሳሪያ ነው። ይህ እንትኑ ማንነቱ የከበደው አይደለም። ኩራቱ እንደ አለት የተጫነው አይደለም። የሐዋርያት አለቃ ሆነ። ጌታ ግልጽ ሰውን ቀለል ያለ ሕይወት ማንነት ያለውን ሰው እሱን ይፈልጋል። ቀለል ያላችሁ ሰዎች መሆን አለባችሁ። በጣም ሽምቅ መሆን፣ በጣም ራስን ማክበድ ሬሳን ማክበድ ነው። ከእግዚአብሔር ጥሪ ይለያል። ቀለል ያለ ኑሮ ሰዎች ወንበር ምንጣፍ ሲያነጥፍሉ ግድ የለም ብላችሁ እፍ ብላችሁ መሬት ላይ የምትቀመጡ ነጭ ልብስ በግድ ያስታብያል ይላሉ አባቶቻችን። ምክንያቱም ለልብሱ ንጽህና ሲል እላይ መቀመጥ ነው የሚፈልገው፣ ታች አይፈልግም።
ሁሉ ጊዜ ነጭ ለብሰን የምንኖር ላይ ብቻ የምንፈልግ ከሆንን ወገኖች ለጥሪው አናሟላም። ቀለል አድርጋችሁ ነው እድሜም የሚረዝመው ደስታም የሚኖረው ጠብም የሚቀንሰው ቀለል ያለ ኑሮ ስንኖር ነው። እንዴት እኔን እዚህ ላስቀመጡኝ እንዴት እንዲህ ብለው ጠሩኝ ስንል እድሜያችን ያጥራል። እኛ ለራሳችን የሰየምነውም ሰዎች ያወጡልን ስም አይደለም በመንግስተ ሰማያት የሚታወቀው እሱ የሚለን ነው። እንድሪያስም ፊልጶስም በርተሎሜዎስም እንድሪያስ ታውቁታላችሁ የጴጥሮስ ወንድም ነው። ፊልጶስ የናትናኤል ጓደኛ ነው። በርተሎሜዎስም በር ልጅ ማለት ነው። የተሎሜዎስ ልጅ ስም አይደለም። የተሎሜዎስ ልጅ በርተሎሜዎስ። ማቴዎስንም ያንን ቀራጩን፣ ቶማስንም ያ የግንባር ስጋ የሆነውን፣ የእልፊዮስን ልጅ ያዕቆብን፣ የጌታ ወንድሞች ተብሎ ከተጠሩት ታዲዮስን፣ ቀነናዊው ስምዖንን ናትናኤልን ማለት ነው፣ አሳልፎ የሰጠውንም የአስቆሮቱን ይሁዳን። ጌታ ሁሉን ያውቃል። 12ቱን ንጹህ ማድረግ ይችል እኮ ነበረ፣ ግን በእናንተም አገልግሎት ይሁዳ ይኖራል ተረጋጉ ለማለት ነው። ፍጹም የሆነ አገልግሎት የለም። ፍጹም የሆነች ቤተክርስቲያን ልትኖር አትችልም። በስንዴው መካከል እንክርዳድ ይኖራል። ጌታ ደቀ መዛሙርቱን ወደ ህልውናው ጠራቸው፣ ወደ ራሱ ጠራቸው፣ የወደዳቸው። አዎ እኛ ለእሱ ያለን ፍቅር ብዙ ላይ ያስመካን ይችላል። እሱ ለእኛ ያለው ፍቅር ግን ያስመካል። የሚመካ በእግዚአብሔር ይመካ ተብሏል። በሌላ ብትመኩ በጉልበትም በሀብትም በችሎታም በወፍራም ዘመድም ብትመኩ እግዚአብሔር ቀንቶ አይደለም፣ እንዳታፍሩ ነው። ምክንያቱም የሰው ልጅ መንኮታኮት የሚጀምረው ከተመካችሁበት ቅጽበት ጀምሮ ነው። እኔማ ልጆቼ ይቀብሩኛል ያሉ ቁጭ ብለው ልጆቻቸውን ቀብረዋል። ደግሞ ለመቅበር መዘጋጃም አለ ወገኖቼ። ሰው የሚቀብራችሁ በጣም ስለሚወዳችሁ አይደለም፣ እንዳትሸቱት ነው። ለጤና ተብሎ ነው የሚቀበረው፣ ወዳጅነትም አይደለም። የተመካንበት ነገር ከተመካንበት ሰዓት ጀምሮ መፈራረስ ይጀምራል። የሚመካ በእግዚአብሔር ይመካ። የተፈቀደ ትምክህት አለ፣ በእግዚአብሔር መመካት። እግዚአብሔር ወዶኛል ብላችሁ ተመኩ። እናንተ ከፍና ዝቅ ስትሉ፣ እናንተ ስትሄዱና ስትመጡ የእግዚአብሔር ፍቅር አይናወጥም። እንደ ቤታችሁ ነው። ቤት እንኳ ዛሬው መንገድ እየወጣበት ነው፣ ግን እንደ ቤት ነው። እንደ ቤታችሁ የእግዚአብሔር ፍቅር ጽኑ ነው። በቤቱ ያኖረን የተከለን ዛሬም ክርስቲያን ያስባለን ይህ ፍቅር ነው። በዚህ ፍቅር መመካት ይቻላል። በገሊትም በገሊም ፍቅር አትመኩ። እግዚአብሔር ወዶኛል። እግዚአብሔር የወደደን መጥላት ስለማይችል አይደለም። አንዳንድ ሰው እናቶቻችን እኮ የሚወዱን አቃተኝ ይላሉ እኮ። እንደው ድንጋዩን ጭምር ቢያደርግላቸው ሊጠሉ ፈቃደኛ ናቸው። ለምን እንቅልፍ ያጣሉ እንዴ? ለእንዲህ አይነት ጎረምሳ ብላ ሲባል ለሚጠግብ፣ ጠጣ ሲባል ለሚኮራ፣ ሲፈለግ ለሚርቅ ለምን ብለው እንደው ድንጋዩ ምነው ጭምር ባረገብኝ ይላሉ። እግዚአብሔር እንደዚህ ጭምር ባረገብኝ ብሎ አቅም አጥቶ አይደለም የሚወደን፣ ፍቅር ስለሆነ ነው። መላእክቱም አይደለም የሚወደን፣ ፍቅር ስለሆነ ነው። ያለኛ ስለማይኖርም አይደለም፣ ያለ እሱ ፍቅር ስለማንኖር ነው የሚወደን። ለአምላካችን ለእግዚአብሔር ምስጋና ይሁን። በሚቀጥለው ጊዜ ከቁጥር 20 እንቀጥላለን። የቅዱስ ማርቆስን በረከት የወንጌሉን ጸጋ በሁላችን ላይ ያኑርልን። አቤቱ እናመሰግንሃለን፣ የዘመናት ቅዱስ፣ የዓመታት የዘመናት ሁሉ ወዳጅ እግዚአብሔር እናመሰግንሃለን፣ ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስለ አንተ ፍቅር፣ በሰላም በጤና ስለተገናኘን፣ ዛሬን ዛሬ ብለን ስለጠራ እናመሰግንሃለን። በደላችንን ኃጢአታችንን ሁሉ አቤቱ በስምህ ይቅርበል። ሀገሩን ህዝቡን ሁሉ በቸርነት ታረቀው። እግዚአብሔር የዘመናት አምላክ ሆይ የሚነደውን እሳት በቃል ኪዳንህ እንድታጠፋው፣ የተራበው ወገናችን እንጀራ እንዲያገኝ፣ ታመመው፣ በሀሳብ የደከመው፣ በጭንቀት የዛለው ሁሉ ነፃ እንዲወጣ እንለምንሃለን። እንደ ቸርነትህ ስጋችንን፣ ነፍሳችንን፣ መንፈሳችንን
ለመምጣት ቀን የተጠበቀ አድርግልን። አገልግሎታችንን በብሩህ ገጽ ተቀበልልን። በጌታችን በኢየሱስ ክርስቶስ ወርሶ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።